ሄሎ ጋይስ እንኳን ወደ ጂቲ ክሊክስ አካዳሚ በደህና መጡ። እንዴት ናችሁ? ስሜ ገመች ይባላል። ዛሬ ማሳያችሁ እንዴት አድርገን ከኤክሴል ስፕሬድሺታችን ላይ የተደጋገሙ ረድፎችን ኤክሴል ራሱ አውጥቶልን እንዴት ሊያጠፋልን እንደሚችል አሳያችኋለሁ። በጥሞና ይከታተሉ። አሁን እዚህ ጋር ስም እድሜ ቁመት ያለው ቴብል አለን። ኩሩ አስደስት ጥራቴ አዋቂ የኛ ሰንጠረዥ በጣም ትንሽዬ ስለሆነች ለማወቅ ቀላል ነው። አሁን ለምሳሌ እዚህ ጋር ተደጋግሟል አስደስት፣ እዚህ ጋር አዋቂ ተደጋግሟል። ግን ብዙ ጊዜ የናንተ ሜቢ 1000 በላይ ወይ 10000 በላይ ረድፍ ሊኖር ይችላል። እንደዛ ሲሆን ኤክሴል ነው በራሱ ሊያሳውቃችሁ የሚችለው እንጂ እናንተ አንድ በአንድ እንደዛ ቼክ ካደረጋችሁ ልታነጉት ነው ማለት ነው። እንዴት አድርገን ነው ኤክሴል እንዲያወጣልን የምናደርገው? መጀመሪያ እዚህ ጋር ራይት አንግል ትራያንግል የምትመስለው አንሷን ክሊክ ታደርጓታላችሁ። ከዛ ሆም ትሄዳላችሁ። ሆም ከሄዳችሁ በኋላ ወደ ቀኝ ትሄዱና እዚያ ኮንዲሽናል ፎርማቲንግ የሚል አለ፣ እሱ ላይ ክሊክ ታደርጋላችሁ። ከዛ ሃይላይት ሴልስ ሩልስ የሚላል አይደል? እሱ ጋር ትሄዱና ወደ ታች ትሄዱ። በሱ በኩል ዱፕሊኬት ቫልዩስ የሚላል ዱፕሊኬት ቫልዩስ የሚለውን ክሊክ ስታደርጉ ወዲያውኑ ኤክሴል የተደጋገሙትን ቫልዩዎች በቀይ አወጣልን ማለት ነው። ከዛ ልክ ዱፕሊኬት ቫልዩስን ክሊክ ስናደርግ ይሄ ቦክስ አፒር ያደርጋል አይደል? ይሄ ቦክስ ምን ያስመርጠናል? እዚህ ጋር ዩኒክ ነው የምትፈልጉት ወይስ ዱፕሊኬት? ዩኒክ ከሆነ ዩኒክ ላይክ እሱን የማይመስል ሌላ ቫልዩ ከሌለ ዩኒክ የሆኑትን ያወጣልናል። ዱፕሊኬት ከሆነ ደግሞ ድግግሞሽ ያላቸውን ቫልዩዎች ያወጣልናል። እኛ ግን ዱፕሊኬት ስለሆነ የምንፈልገው ዱፕሊኬት ላይ እንተዋዋለን። ይሄ ደግሞ ምንድነው ከለሩን መቀየር የምትፈልጉ ከሆነ ለምሳሌ የሎ ፊል ማድረግ የምትፈልጉ ከሆነ ምናምን ይጠቅማቸዋል ማለት ነው ለሱ። እኛ ግን ብዙ ጊዜ ፌመስ የሆነውን ነው የምንጠቀመው። ያው ለዱፕሊኬት ብዙ ጊዜ ፒንክ ነው ሰው የሚጠቀመው። ከዛ ኦኬ ትሉታላችሁ ማለት ነው። እና በዚህ መልኩ ዱፕሊኬትድ የሆኑትን ቫልዩዎቻችሁን ማወቅ ትችላላችሁ። አሁን ዱፕሊኬትድ የሆኑትን በራሳችሁ ይላችሁ እንደዚህ ማጥፋት ትችላላችሁ። እዚህ ጋር ክሊክ አድርጋችሁ ዲሊት ብታደርጉት አስደስት ዱፕሊኬት አይደለም አሁን ማለት ነው። አዋቂ ነው የሚላችሁ ከፈለጋችሁ ይላችሁ ብታጠፉት አሁን በቃ ፐርፌክት ነው ማለት ነው። ግን የናንተ ሜቢ ከ1000 በላይ ረድፍ ሊኖር ይችላል ወይ በጣም ብዙ ዳታ ያለው ሊሆን ይችላል ስፕሬድሺታችሁ። እንደዛ ከሆነ ስቲል ልታነጉት ነው ማለት ነው። አሁንም ሊያጠፋልን የሚችለው ለነዛ ኬዝ ኤክሴል ነው የሚሆነው ማለት ነው። ምን እናደርጋለን? ቦክሳችንን ሰሌክት እናደርግና ዳታ ታብ እንሄዳለን። ከዛ ወደ ቀኝ ሄደን እዚች ጋር ሪሙቭ ዱፕሊኬትስ የምትላለች እሷን ክሊክ ታደርጓታላችሁ። ልክ እሷን ክሊክ ስታደርጉ ይሄ ቦክስ አፒር ያደርጋል። እዚህ ጋር ኮለማችንን አስቀምጦልናል። ያው ሰሌክት ስላደረግነው ስም እድሜ ቁመት በሴንቲሜትር ብሎ አስቀምጦልናል ኦልሬዲ ማለት ነው። ከነዚህ ኮለም ውስጥ የተደጋገሙ ካሉ አጥፋልን ነው ያልን ያለነው። የናንተ እንደዚህ በስም በሄደር ኔም የማይመጣ ከሆነ እዚህ ጋር ቲክ ስላልሆነ ነው ማለት ነው። ቲክ ካልሆነ ጀስት ኮለም ቢ ኮለም ሲ ኮለም ዲ ብሎ ነው የሚመጣው። ግን ከፈለጋችሁ ማይ ዳታ ሃዝ ሄደርስ ሚለውን ክሊክ ታደርጋላችሁ። ከዛ በኋላ በደንብ ማየት ትችላላችሁ ማለት ነው። ከፈለጋችሁ ከስም ላይ እንዳያጠፋ የምትፈልጉ ከሆነ ስምን ኤክስክሉድ ታደርጋላችሁ። ከዛ ልክ በኋላ ኦኬ ስንለው የስምን ኮለም ኢግኖር ያደርጋል ማለት ነው። እኛ ግን ያው ሶስቱንም ስለምፈልግ ሶስቱም ኮለም ላይ ቲክ እናደርግና ኦኬ እንለዋለን። ከዛ two duplicate values found and removed 4 unique values remain ኦኬ እንለዋለን። ከዛ አጠፋልን ማለት ነው። በዚህ መልኩ ዱፕሊኬት የሆኑ ቫልዩዎችን ማጥፋት ትችላላችሁ። አይ ሆፕ ጠቅማችኋል ይሄ ቱቶሪያል። ሰብስክራይብ ካላደረጋችሁ ፕሊዝ ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ ደግሞ እጅግ በጣም አመሰግናለሁ። ላይክ አድርጉ። ኮሜንት ስር ደግሞ ጥያቄ ካላችሁ ጥያቄውን አስቀምጡ። አጭር ከሆነ መልስላችኋለሁ፣ ካልሆነ ቪዲዮ ሰራበታለሁ። ስለዚህ እስካሁን ስለቆያችሁ አመሰግናለሁ። ሰላም ሰንብቱ።